لوقاس وانجيل مئراف 5 كقطر عند جمرو يالون اغزابيرن قالان بالو حزبو زوريعون ياچنانقوت يمياستمرون يغزابيرن قال سيسمو يسوس بجن ساريت هايك اتغب قومو نبره ازيغا يالو حزب بتام مياسغرماچو مياچنانقوت የሚያስተምረውን የእግዚአብሔርን ቃል ለመስማት ነው። ይሄ በጣም እድል ነው by the way። በወንጌላት ላይ ስታነቡ በኢየሱስ ክርስቶስ አገልግሎት ብዙ ህዝብ ይከተለው ነበር፣ ብዙ ህዝብ ያጨናንቀው ነበር። ህዝቡ ኢየሱስን የሚከተልበት ብዙ አይነት ምክንያት ነበር። አንዳንድ ሰዎች ይፈውሰናል ብለው፣ አንዳንድ ሰዎች ነጻ ለመውጣት አስበው፣ አንዳንድ ሰዎች ያበላናልን ብለው ከሮማውያን ቅኝ ግዛት ደግሞ ነጻ ያወጣናልን ብለው በብዙ አይነት ምክንያት ኢየሱስን የሚከተሉና የሚያጨናንቁ ህዝብ ነበር። እዚህ ጋር ያለው ህዝብ ደስ የሚለኝ በጌንሴሬት የባህር አጠገብ ኢየሱስ ቆሞ በነበረበት ጊዜ ህዝቡ ያጨናንቀው የነበረው የሚያስተምረውን የእግዚአብሔርን ቃል ለመስማት ነው። እኔ አንድም ቤተ ክርስቲያናችን እንድትባረክ ከማስባቸው ደግሞ ከመጸልይባቸው መንገዶች መካከል የእግዚአብሔር ህዝብ የእግዚአብሔርን ቃል ለመስማት የቤተ ክርስቲያንን አዳራሽ ሲያጨናንቅ ማየት ይሄ እንዲሆን እነቴን ነው ማለት የልቤ ናፍቆትም ነው ደግሞ ጸሎቴም ነው። ደግሞ ጸሎትና ናፍቆት ብቻ እንደሆነ አይቀርም አምናለሁኝ። የእግዚአብሔርን ቃል የተራበ የእግዚአብሔርን ቃል የሚወድ መጽሐፍ እንደሚል አሁን እንደተወለዱ ህፃናት ተንኮል የሌለበትን የቃሉን ወተት ተመኙ እንደሚል መጽሐፍ የቃሉን ወተት የሚመኝ የሚራብ ለመማር ዝግጁ የሆነ እግዚአብሔርን ለማወቅ የሚጓጓ ከቃሉ ጋር ህብረት ያለው የተወዳጀ ብዙ ትውልድ በቅርብ ዘመን ቤተ ክርስቲያንን ሲያጨናንቅ እንደምንና እርግጠኛ ነኝ። እስቲ አሜን በሉ። በእውነት ምኞቴና ጸሎቴ ብቻ ሆኖ አይቀርም። በማገለግልበት ዘመን አያለሁ ብዙ ህዝብ የእግዚአብሔርን ቃል ለመማር ከእግዚአብሔር ወራ ፓሳታላ። እስቲ አሜን። እናንተንም ልባርካችሁ። በእውነት ጌታን በመትከተሉበት ዘመን ጌታን በመትከተሉበት ዘመን ከምንም ነገር በላይ ሰው በጌታ ቃል ካልተደሰተ ሰው በእግዚአብሔር ቃል ሙላት ካልተሰማው በእውነት የክርስትና ህይወቱ ራሱ ውጤታማ ነው በያላምን። ስለዚህ ይሄን ቃል ሳነበው እኔ አንድም የምደነቀው በህዝቡ ነው። ህዝቡ ኢየሱስን ሲያጣብብ የነበረው ከአፉ የሚወጣውን የእግዚአብሔርን ቃል ሰምቶ ለመማር ነው እንጂ ፈውስ ፈልጎ የሆነ ንጻ መውጣት ፈልጎ የሆነ ድቅና ታምራት ማየት ፈልጎ የሚከተል ህዝብ ብቻ አልነበረም። አንዳንዴ እንሞኛለን እንጂኮ ድንቅም ታምራትም ንጻ መውጣትም በረከትም ፈውስም ያለውኮ ቃል ውስጥ ነው። ቃሉን ብናስቀድምኮ ባይዘው ምንም ነገር አይቀርብንም። እኛ ግን ቃሉን አስቀምጠን እንትኗን እንፈልጋለን እንጂ አክሽኗን እንፈልጋለን። ታምራት ሲሆን ድንቅ ነገር ሲሆን ትንቢት ሲመጣ ፈውስ ሲመጣ የሆነ ነገር መምጣቱ እኮ አይቀርም። ግን እኚህ ሁሉ ተጠቅልለው በቃሉ ውስጥ ያሉልን እኛ ግን ቃሉን ከመማር ከቃሉ ጋር ህብረት ከማድረግ ከቃሉ በኋላ ያለውን ነገር ነው የምንፈልገው። እቺ ቤተክርስቲያን እኔ መባርከው በሚቀጥለው ዘመን እቺ ቤተክርስቲያን የእግዚአብሔርን ቃል በሚወዱና ለመማር በሚመጡ ብዙ ህዝብ ትጨናነቃለች። እስቲ አሜን በሉ። ሲቀጥል ቁጥር 2 ላይ እንደዚህ ይላል በዚህ ጊዜ ሁለት ጀልባዎች በሐይቁ ዳርቻ ቆመው አየ። አሳ አጥማጆች ግን ከጀልባ ወርደው መረቦቻቸውን ያጥቡ ነበር። ከጀልባዎቹ መካከል የስምዖን ወደ ነበረች ገብቶ ከምድር ጥቂት ፈቀቅ እንዲያረጋት ለመነው። ከዚያም ጀልባዋ ላይ ተቀምጦ አሁንም ይደግማል ህዝቡን ምን ይል ነበር ያስተምር ነበር። ምክንያቱም በባህሩ ዳር የነበረው መጨናነቅ ቀላል አልነበረም።
ينبرو مچانانك إيفن يسوس قومو ميستمر برتبوتا هلو عطو نبرا هزبو عجانان قوت نبرا يسوس انسي سماي نبرو يسوس ملكت هلت جلباو چاية كولت جلباو شمكاكل يسمون ودن نبرا چوهيدا كذا والا تانقوان لمنو كذا بتانقوان لأي قومو انگدي تاچو دار لأي مقومي أسلال نبرا በታንኳ ትንሽ ወደ ውሃው ፈቀቅ አድርጎት ህዝቡ በሙሉ ደሞ ዳር ላይ ቆሞ ኢየሱስ የሚያስተምረውን ትምርት ይሳማ ነበር ይላል ሃሌሉያ ምክንያቱም ኢየሱስ ሲያስተምር ስለ እግዚአብሔር መንግስት ነው የሚያስተምረው የሚያስተምረውን ትምርት ደሞ በስልጣን ነው የሚያስተምረው ኢየሱስ ጌታ ነው መልእክት ያለው ህይወት ያለው ነገር ነው የሚያስተምረው ስለዚህ ህዝቡ ከኢየሱስ ይማር ነበር كذا قطر صوص هين كذا بقى قطر عرات نجغرون بشر رشاقي زي سمعون ودتل قوافك قبلنا أسالم ياز مربو تشاچون تعالو عالو سمعونم ملسو ممهروي لليتون مولو سندكم عدرن منم عاليازنم دكمنال جن منم عاليازنم تني ساعت عدلم لما تعمديو تعالو ለሊቱን ሙሉ ነው የፈጀብን ለሊቱን ሙሉ ደሞ ዝም ብለን አይደለም ስንደክም ነበር ምንም አልያዝንም የኢየሱስ ጥያቄ ደሞ ምንድነው መረቦቻችሁን ወደ ጥልቁ ጣሉና አሳን አጥምዱ መረቦቻችሁን ጣሉ አሳ እንድትይዙ የኢየሱስ ጥያቄ يا بيتروس ويم يا سمون ملس ليلتون مولو يدكمنو يادرنو انقلف هالتنيانم يا راساچنن تكنيك تتاقمنال يا راساچنن تاكتيك تتاقمنال اندمتاقوت ان بيتروس ليلتن عصا لماطمد يمرطوت ابزانيوچاچن اندمناقاو چلما بونه غيزي عصاوچ ወደ ላይ የሞጣት ቻንሳቸው ወይም ደግሞ ወደ ውሃው ጫፍ የሞጣት ቻንሳቸው በጣም ብዙ ነው ለምን ጨለማ ስለሚሆን ብርሃን ስለሌለ እነሱ ይሄንንም ነገር እነ ጴጥሮስ ስለሚያቁ የነ ጴጥሮስ ቴክኒክ ነው ያሳ አጥማች ቴክኒክ ነው ቴክኒካቸውን ተጠቅመዋል ደክመዋል ጊዜ ለሊቱን ሙሉ ሰጥተዋል እንቅልፍ አጥተዋል በራሳቸው ብዙ ነገር እንግዲህ ለነ ጴጥሮስ ስለ አሳ ማጥመድ አነግሯቸው እርሳቸውን የነቀሱበት ሙያ ነው ያደግ የገሊላ ሰዎች ናቸው አሳ አጥማጆች ናቸው በሰራ ራሱ ለጣም ለረጅም ዘመን አሳ ተናንትና አይደለም አሳ ማጥመድ የጀመሩት እድሜያቸውን ሰጥቷል they know እንዴት አሳ እንደሚጠመድ ያቃሉ መቼ መረባቸውን ሲጥሉ አሳ እንደሚያገኙ ያቃሉ ነገር ግን የዚህ ቀን ግን ደከመዋል ብዙ አቀማቸውን ተጣቀመዋል እንቅልፍ አጥተዋል نگر گن بملاشو منو ماریازو ኢየሱስ ደግሞ ደስ የሚለው ባልያዙበት ቀን ነው የመጣው ደክሞ ባጡ ቀን መረባቸውን ሲያጥቡ ነው የመጣው እኔ ጌታ እኔ እኮ ጌታ አንዳንድ ደስ የሚለኝ ስንጨርስ የሚመጣው ነገር አለ ተፍጨርጨረን በራሳችን ሞክረን ገንዘብ ጨርሰን ጊዜ ጨርሰን አቅም ጨርሰን ተስፋ ጨርሰን እማን ሞክረው ጉድ የለም ከገባንበት ለመውጣት ያለቀውን ለመሙላት የገጠመንን ነገር ለመሻገር ብዙ ሰው እኮ አፍላሉ ላይ አይደለም የሚመጣው ሲጀማመር እኮ አይደለም የሚመጣው ብዙ ሰው እኮ ሲጨርስ ነው እግዚአብሔር ጋር የሚመጣው ታካላችኋል ሲጨርስ ነው የሚመጣው سيجرس سيالكلت موكرو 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 سياكتو تسفا سيقورت جيتام دغمو دس سيلوال اندزي اينه كيس ياللكلت كيس دس سيلوال ستجرسو باي ذا وي دس سيلوال سياكتاچو اغزابير دس سيلوال لمن سيجمر مشلالو براچو نو مجمروت لمن دينو زم ميلاچو اچلالو بالاچوت اندما تشرو لياساياچو سيفلك
አልፈው አለ ባላችሁት ጉዳይ እንደማታልፉት ማሳየት ሲፈልግ ስትፍጨረጨሩ ዝም ይላል ኢየሱስ ለምን ለሊት አልመጣ ለምን አሳ ለማ ኢየሱስ የዛን ሰዓት የለም ኢየሱስ የመጣው ተስፋ ቆርጠው ቁጭ ብለው መረቦቻቸውን እያጠቡ ያለ ተስፋ መቆረጣቸውን ከስምዖን እኮ ቃል መን መስማት ማወቅ ትችላላችሁ ስምዖን ሲመልስ ተስፋ ይቆረጣ ሰው መልስ ነው የሚመልሰው ደከምን ጣርን አደረን አላዝንፍ አጠገባቸው ያለውን ሰው እንኳን አላስከው በሉት አሁን ተአምራት ለታይ ጊዜ ውስጥ ደርሶልሃል በሉት አሜን ትላላችሁ ወይ አረ ክብር ለኢየሱስ ይሁን አሜን አንዳንዴ ሲጨርሱ ነው የሚመጣው እኔ አንድ ጊዜ ይሄ ታሪክ ወደ ውስጥ ይመጣ አንድ ጊዜ ግቢ ያለን ዩኒቨርሲቲ በተማሪዎች ለነዝናና ውሃ ወዳለበት ወደዚህ ወደ ደብረ ዘይትን አካባቢ ሄድን እና አንዱ ጓደኛችን እዛ ትምርት የፌሎሺፕ ነው አገልጋይ ነው እና አንዱ ጓደኛችን በቃ መንገዱን ሙሉ እንዴት ዋና እንደሚዋኝ ኮርስ ሲሰጣን ይመጣ እና በቃ አረ ምን ዋና እኮ በጣም ቀላል ነገር ይላል እኔ አንደኛን በመጀመሪያ ዙር እጄን አወጣው እኔ ውሃ በብርጭቆ ካልሆነ በስተቀር አልዳፈርም እኔ ውሃ አልወድም ዋኝ እንዳትሉኝ የዋናም ልብስ ደግሞ አላስኩም አልኩ ይሄ ጓደኛችን ደግሞ አገልጋይ ነው እንዳልኳችሁ በጣፈር ማተም ነው ነው ተቃብዶ አቆ ብለ ቀላል ራስን ስሰጠው ምናምን ያንሳፍፋል ምናምን እጄን እግርን ይላል ከዛ ሁላችንንም በወሬ አሳመነን ይችላል ብለን አመነን ከዛ ማይደርስ ይል ደረሰ ውሃው ጋር ደረሰ ነው ሁሉም እንዲ የሚችለው እንዲ ያለገባ ከዛ የሁላችን አይን ማንጋ አንተ አጣኝ እንዳለ አጭ እኮ ቀላለች እና ቀላለ አገባለሁ እንዴ እኮ ከመናወራው እግዚአብሔር ይጠብቀን ሚገርባችሁ በቃ ባወራው ነገር በጣም ልጁ ራሱ በወሬ ራሱን ሁሉ አሳምኗል ይችላል ብሎ ያወራ ወሬ እኛም ብቻ እንደመስላችሁ ራሱን አሳምኖታል ይችላል ብሎ አመነ ከዛ ሁሉ ዘለው ሲገባ ሁሉ ዘለው ሲገባ እሱም አወራልቆ ወንድማችን ዘሎ ግብት እያየነው ውሃ በጠጣት ጀመረ እያየነው እግጁን እንደዚህ ላ ከዛ ዳር ላይ ያለን ሰዎች አረ ሰሞታ አረውራውራ ይጮሃል ይላል ትንሽ አፉ ወጣ ስትደለት ከዛ ሮጥንና ላይፍ ሴቨር አለ እዛ ጋር አረ ጓደኛችን ገባ ባክን ምናም ስንለው እኛ እንደዛ ተጨንቀን እንደዛ አልቦናል እኮ በጣም ደንግጠናል እንግዲህ ይሄ ሰው ሲያጠም ይላል ላይፍ ሴቨሩ ቀለል አርጎ ቆይሽ ይጨርሳለን እንዴ ምንድነው አውስት የሚጨርሰው አይ ጨርስ ይጨርሳል እንዴ ምንድነው የሚጨርሰው ስንለው አይ አሁን በዚህ ሰዓት ከገባው አለ የነፍስ ጉዳይ ነው እየተወራጨን ያለው ወይ የሆነ ነገርን ይለኝና ተያይዘን እንገባለን ስለዚህ የሚጨርስበት ሰዓት አለ የራሱን አቅም ልጅኮ ላለመስመጥ እየተፍጨረጨረ ነው ያለው እንደምንም እጁን እግሩን እየተጠቀመኮ እንደምንም ወደ ላይ ይወጣል ግን ይዋኛ አይደለም እየገባ ነው አንተ ሚገርማችሁ ላይፍ ሴቨሩ ልክ ልጁ ጨርሶ ግብት ሲል ወደ ውስጥ ላጥ ብሎ ገብቶ እንደሆነች ነገር እንዲ ወጥቶ ይዞ አንዳንዴ በላይ በህይወት እንደዚህ ነው አንዳንድ ጊዜ አይደለም በጣም ብዙ ጊዜ የሆኑ ነገሮችን በራሳችን እንደምንችላቸው በራሳችን እንደምናልፍ በራሳችን እንደምናስከፍት በጣም ቀላል እንደሆነ አንዳንዴ ሁሉ እግዚአብሔርን ቶታሊ ከሁኔታው ውስጥ ረስተ ነው እንፍ ጨረጨራለን እንደዛ ልጅ ለማሸነፍ ለማለፍ ያንን ሁኔታ ማናደርገው ነገር የለም የሚገርማችሁ በዛ ሁሉ ውስጥ ግን እንደዛ ላይፍ ዘይቨር እግዚአብሔር ዝም እስከመቼ እስክንጨርስ የራሳችን እስኪያልቅ የራሳችን ቴክኒክ የራሳችን ታክቲክ የራሳችን ምናን ጻጥ ይላል እነ ጴጥሮስን እኮ ዝም ባላቸው ዝድረስ ሲጨርሱ መጣ
دمو سيجرسو ماتو يدكمو بطن رسن ينسو ليرا رس بيانسو كويسا يدكمو بطن للي تون مولو انكل فالتو سيدكمو بطن ينبرون قداي يسوس رس انسانا اندي آسان ناتم دينجال مرابو چاچون تالو پتروس سموتاونا ورا ارا دكمنال ارا انكل فاتن نبر يوم للي تون مولو آلي ازنب يلم بزونا گرمو کراچو آکتواچو بہونے تاو تسفاق ارتاچو یا اللہ چو دا جو چے زارے ماتا اگزیابیر ملک تاستات کو ایزو نیال یا اللہ چو یا اللہ کو تسفاق ارتاچو نانتان اچون جی سمائی تسفاق ارتام یا چرس اچو تنانتان اچون جی سمائی آل چرسم ارہ ییسوس گیتانو اسے آمین یا اللہ چو رجم گزے فجباچو نانتناچو راساچو براساچو ستفچارا چرو نبر الفواللو بلاچ اسکفتاللو بلاچ یونلنیال یسمرلنیال بلاچ ساتصلیو ساتتماکروت ناگبا فقاد مندنو ساتلوت سماین ساتتماکرو املاک یاللاچو ابات یاللاچو بزو نگروچن اندمتچلو امناچو براساچو تکنیک انا براساچو تاکتیک براساچو اقمنا كونكشن الفوالو بلاچو جمراچو اون گن تسفا قورتاچو تتاچو يتقمطاچو ايتنا وندموچي زاري ماتا اگزابير يلاكن ودنا انت نو زاري ماتا يسماي ارداتا ار امين گدلاچو تاريخ ميلوت گيتا الله تزيلا تشال يوحنا سوجيل برافا مستلاي 38 عامت مول فوس يطبق ينبره سوي 38 عامت 8 فوس رو ميطبقو 38 عامتن بمولو بيقنو قوچ بلو يوهاون مناوت يايه كواو مناوت بوالا مجمرى يغبا بلشتيا سلمي فوس ببرايز بيت سايدا متبال بوتا لا قوچ بلو 38 عامت مول فوس ميطبقو سويه يغا يسوس متى لبزو گیزے اندہونا او کو یسوس متا بزو زمن فوسول سی تباپک نبرا ایم ساو تسفا قرطونو کو چالو لمن ساوی اللو اوہو بتناووتاو گیزے میاس گبا ساوی اللو یسوس لتدن تو دارلوی سیلو ایم ساوی آور رو مندن بسو تنر ساوی اللنی چراش سلوہو یافو اندیت آرگو اوہو سی لاؤوت اندیت آرگو ساوو جنمی فوسو لیک چار آرگوال یسوسن ان پتروس گامی ہونو نزا پتروس وریو تکایرنا انت کالکگن بقاله مربوچون اطلالوال یہ اندزی بادرز گوزگیزی مصاف سیناگر بتام بزو اسا یازو یلا اسوم بچا ادلم یراساچو مرب تکدو یگوادنیوچاچون تانکوا ترتو یولتوم تانکوا اسکمی مولا درس اجگ بتام بزو اسا اندیازو مصاف ینگرانال اوت ملکتے لا تکال وراجوچے እናንተ ጨረሳችሁ እናንተ አቃታችሁ እናንተ ተስፋ ቆረጣችሁ ማለት በሁኔታው እግዚአብሔርም ተስፋ ቆርጧል ማለት አይደለም። እናንተ ጨረሳችኋል ማለት እግዚአብሔርም ጨረሳል ማለት አይደለም። እናንተ አቃታችኋል ማለት እግዚአብሔር አቅቶታል ማለት አይደለም። ወራጆች እግዚአብሔር ፈቃድ በሌለው የሱ ፈቃድ በሌለው ጉዳይ ላይ እግዚአብሔር እጁን አያስገባም። የእግዚአብሔር ፈቃድ በሆነው ጉዳይ ላይ ግን እመኑኝ ሞቶ እንኳን ቢሆን አልቆ እንኳን ቢሆን ተስፋ ቆርጣችሁበት እንኳን ቢሆን ድጋሚ ያ ነገር ይከሰከሳል አሜን እስቲ ጮሃችሁ አሜን በሉ አሜን እነ ጴጥሮስ ወይም ደሞ ስምዖን ያንን ባደረጉ ጊዜ ልክ አንተ ካልክ መረቡን በቃል ጠራለው ብሎ መረባቸውን በጣሉ ጊዜ እጅግ ብዙ አሳ እንደያዙ መረባቸው እንደተቀደደ ትናንት ማታ ያጡት ነገር እንደመጣ የደከሙበት ነገር ወዲያው እንደተመለሰ ያውም ደግሞ በሌሊት ያጡት በቀን እንደመጣላችሁ እንዲሁ እግዚአብሔር ብዙ ተስፋ በቆረጣችሁበት ብዙ በቃ ማለት አቀማችሁን በጨረሳችሁበት በዛ ጉዳይ ላይ የእግዚአብሔር ጉብኝት እንደሚሆን አምናለሁ። የእናንተ ድርሻ ለሱ መስጠት ብቻ ነው። በስራ የሰራችሁን ጉዳይ ስጡት። የጤንነታችሁን ጉዳይ አትታገሉ ለሱ ስጡት። እሺ ያገልግሎታችሁን ጉዳይ አትታለም ትታገላላችሁ ማን ታገሉ አላችሁ አተገባችሁ ለሱ ማን ነው ታገል ያለበት
يمرير كونو عند هذا سو كتواتس كماتا سيتاجلو ميو كارج ميمي شان سيتاجل يورا عالم وطباي عينات سوالك عالم وطباي عيدك موم دموان نزو وراجو تشوي اني تغاتن كمية دنكو سوش مكاكل لي اكزيابي دقمو تاقال لكو يتغاتم كفاين ما تغات هاتي اتار كن عندن دقزي ملكوت مقبات باللبت يكزيابير تعلق اقبنت مقبات باللبت عاق تعج علي يكزيابيرن اسكم تعجو براساتو ستتاقل ودميهاتو ناج عرسو اكزيابير عملاك مسكرينو بميمت او زمن تاريكاتو يلووتار انجدياوس اينن يمچارشاتن بيت سموين كزي ماتا جمرو با يسوس كريستوس بيتنيوم تسفا بقرطاچو بت گوداي لاي يا اگزيابير طالق اگبنت هونلاچو امين ودا انداند سوچ يتينا گوداي اگزيابير طالق ايگبال امين